ሰላም ጤና ይስጥልኝ ወደ MakiTech ዩቲዩብ ፔጅ ተከታታዮች እንደምን አላችሁ? በባለፈው ሳምንት ቪዲዮ ቫሪያብልን እንዴት አድርገን ዲክሌር እናደርጋለን እንዴት አድርገን እንጠቀመዋለን የሚለው ያየንበት ቪዲዮ ነበረ። በዚህኛው ሳምንት ቪዲዮ ደግሞ ቤዚክ ካልኩሌተርን እንዴት አድርገን ዴቨሎፕ እናደርጋለን የሚለውን እንምናየው። ተከታተሉኝ ዘንድ በአክብሮት ጋብዛለሁ። በተለመደው ሁሉ CodeBlockን እንከፍታለን። CodeBlockን ስንከፍት የመጀመሪያ ደረጃ የሚሆነው ፕሮጀክታችንን ክሬት ማድረግ ነው። ፋይል ኒው then ፕሮጀክትን የምትለዋን ክሊክ እናደርጋለን። ይሄንን ክሊክ በመናደርግበት ሰዓት ላይ ኮንሶል አፕሊኬሽን የምትለዋን ከዚህ እንመርጣለን። ኮንሶል አፕሊኬሽንን መርጬ ጎ የምትለዋን በተን በመጫንበት ሰዓት ላይ ወደዚህ ያመጣኛል። ኔክስት ለዋለው C++ ኔክስት እዚህ ጋር ፕሮጀክት ታይትሌን እንጽፋለሁ። ፕሮጀክት ታይትሌን ካልኩሌተር እንበለው ካልኩሌተር then next አልኩት። ይሄ ኮምፓይለር ነው። ፊኒሽ አልኩት። ይሄንን ፊኒሽ በመልበት ሰዓት ላይ ሶርስ የምትል እዚህ ጋር ትመጣለች። በግራችሁ በኩል የምትገኘውን main.cpp እንደብል ክሊክ አድርጌ ከፍታታለሁ። ይሄንን በመከፍትበት ሰዓት ላይ ይሄንን የቤዚክ የC++ ፕሮግራሚንግ ኮዶችን ያሳየኛል። ይሄንን ሲአውት የምትለዋን ዴሊት አድርግና ይሄ ከዚህ በኋላ ምንድነው የምናደርገው? የመጀመሪያ ደረጃ ቫሪያብል ዲክሌር እናደርጋለን። ቫሪያብል የተለያዩ ታይፖች አሉት። ካልኩሌተር ላይ የምንጠቀም ቁጥሮችን ነው። ስለዚህ ቁጥር ሆነ ምንድነው የምንጠቀመው ማለት ነው? ኢንቲጀር ቫልዩ ነው። ኢንት a እንበለው። ከዛ ይሄንን ዘጋለው። ሁለተኛ ኢንት b እንበል። ይሄንን ዘጋው። ከዛ በኋላ ሴሚኮለን ሳደርግ ዘጋው ማለት ነው። ከዛ ኢንት ሰም ሚል ይኖረን ሰም ካልኩኝ በኋላ አሁን ምንድነው የማደርገው? እነዚህን ቫሪያብሎች ዲክሌር ካደረኩኝ በኋላ ከዩዘር ኢንፑት መቀበል አለብኝ። ለዩዘሩ ያንን ኢንፑት እንዲያስገባ የሚነግረው ነገር ሜሴጅ መጀመሪያ ማስገባት አለብኝ። ያንን ሜሴጅ ምን ብዬ አስቀምጣለሁ ማለት ነው? ሲአውት ከዛ ሌዛን ኮት ከፍትና ምን አደርጋለሁ? ኢንተር the first value ይሄንን አስቀመጥኩኝ። ይሄንን ዘጋሁት። ከዘጋሁኝ በኋላ እዚሁ ጋር ከስር እንዲያመጣልኝ ከሆነ የምፈልገው ምን አደርጋለሁ? እዚች ጋር እንደዚህ አድርጌ ኢንዴል ማለት እችላለሁ። ኒው ላይን ላይ ይቀበልልኛል ማለት ነው። ከዛ ምን እላለሁ? ሲኢን ማለት ደግሞ ኢንፑት ከኪቦርዱ ዩዘሩ እንዲያስገባ የሚጠይቀው ነገር ይሆናል ማለት ነው። ማንን አስገባለሁ? ኤን ማለት ነው። ኤ ላይ የኤ ብዬ ዲክሌር ያደረኩት ቫሪያብል ላይ ዩዘሩ የሚያስገባውን ቫልዩ ስቶር ያደርገዋል ማለት ነው። ይሄንን ከጨረሰ በኋላ ሁለተኛው ቫልዩ ምንድነው? ቫልዩን ቼክ ሁለተኛውን ቫልዩ ይጠይቃለሁ ማለት ነው። ሲአውት ሌዛን ኮት አስገባና ኢንተር the second value ይሄንን እንደዚህ አደረገና ተመሳሳይ ኢንዴል ኒው ላይን ላይ ወረድኩኝ ማለት ነው። ከዚህ በኋላ ምን ያደርገኛል? ሲኢን መቀበል መቻል አለበት። ከማን ነው የሚቀበለው? ከዩዘር የትኛውን ቫሪያብል ይቀበላል ማለት ነው? ቢን ይቀበላል። ይሄንን ከተቀበለ በኋላ ሁለቱንም ተቀብሏል። አሁን የሰም ቫልዩን ነው ማየት የምንፈልገው አይደለ? ስለዚህ ምንድነው የምናደርገው? ሰም ምንድነው የሚሰራው? መደመር ነው አይደለ የሚሰራው? ስለዚህ a plus ቢን እናስቀምጥና ይሄንን ክሎዝ እናደርጋለን ማለት ነው። ይሄንን ከጨረሰ በኋላ ሰም ሲያደርግ ምንድነው የሚያደርገው? ኤ ቫሪያብል ኤ ላይ የተቀመጠውን ቫልዩ ከቫሪያብል ቢ ላይ ከተቀመጠው ቫልዩ ጋር ይደምርና ማን ላይ ያስቀምጣል ማለት ነው? ሰም የሚባለው ቫሪያብል ላይ ያስቀምጥልኛል ማለት ነው። ይሄንን ከጨረስኩኝ በኋላ ምንድነው የማደርገው? ይሄንን ዲስፕሌይ ማድረግ አለብኝ። ሲአውት ሌዛን ይሄንን አስቀምጣለሁ። the value the sum is ብዬ ምን አደርጋለሁ ማለት ነው? የማንን ቫልዩ ነው የምጠራው? የሰምን ይሆናል ማለት ነው። ሰምን አስቀምጥኩኝ። ይሄንን ክሎዝ አደረኩኝ። ይሄንን ቢውልድ አድርገን ራን በመናደርግበት ሰዓት ላይ እያንዳንዱን ቫልዩ የኤን ቫልዩ ይጠይቀኛል፣ የቢን ቫልዩ ይጠይቀኛል። ከዛ በኋላ ደምሮ አጠቃላይ ያለውን ቫልዩ ያስቀምጥልኛል ማለት ነው። እስኪ ራን አድርገን እንየው። ቢውልድ ኤንድ ራን ክሊክ አደረኳት። እቺ ራን እያደረገ ነው። ራን አድርጓል። ኢንተር ዘ ፈርስት ቫልዩ አለኝ።
ስንት ላስገባ 89 ኢንተር ሁለተኛው ላይ ሲመጣ ኢንተር ዘ ሰከንድ ቫልዩ መጣ 50 ይሄንን ኢንተር በመልበት ሰዓት ላይ የነዚህ የሁለቱን የቫሪያብል ኤ ላይ ያለውና ቫሪያብል ቢ ላይ ያለውን ቫልዩ ደምሮ አጠቃላይ 139 አምጥቶልኛል ሌሎቹንም ተመሳሳይ ነገሮች መስራት እንችላለን ለምሳሌ እዚህ ጋር መልቲፕሊኬሽንንም እንስራ ኢንት መልቲፕሊኬሽን መልት ብለን እንያዘው ከዛ ይሄንን ዲክሌር ካደረኩኝ በኋላ እዚህ ጋር አሁን ሰም የነበረውን ምን አደርጋለሁ ማለት ነው እቺን መልት ብለን እናስገባት መልት ኦኬ ነው ሰም የነበረውን ቫልዩ እቺኛዋን ሰምን መልት ከዛ እቺኛዋን ምን አደርጋታለሁ ፕላስ የነበረችውን የኮኮቧን እዚህ ጋር ኪቦርዳችሁ ላይ ያለችውን ኮኮብን ጫናታለሁ ይሄ ማለት ታይምስ ማለት ነው ስለዚህ ይሄንን እዚህ ጋር የመጨረሻ ላይ የሚመጣው ቫልዩ የማን ይሆናል መልት ምትል ትሆናለች ማለት ነው እቺን ካስገባውኝ በኋላ ምን አደርጋለሁ ቢውልድ ኤንድ ራን አድርገዋለሁ ቢውልድ ኤንድ ራን በማደርግበት ሰዓት ላይ የመጀመሪያውን ቫልዩ ይጠይቀኛል 3 እናርገው ከዛ የሚቀጥለው ቫልዩ ሁለተኛው ቫልዩ ስንት ይሆናል 6 እናርገው መጨረሻ ላይ የሚሰጠኝ ቫልዩ 18 ይሆናል ማለት ነው እዚህ ጋር እንደምትመለከቱት the sum is 80 ብሎ መጥቶልኛል ይሄንን ይመስላል አጠቃላይ የቤዚክ ካልኩሌተር ተጨማሪዎቹም ዲቪዥን እና ማይነስን እዚሁ ላይ መጠቀም ትችላላችሁ ሞክሩትና የተለየ ነገር ያስቸገራችሁ ነገር ካለ መጠየቅ ትችላላችሁ ስለተከታተላችሁ ያመሰግናለሁ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ከታች የምትመለከቷቸው የሰብስክራይብ እና የደውል ምልክቶች አሉ እነሱን በመጫን ተከታታይ ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ መልካም